እንዴት ናችሁ? ሰላም ናችሁ? ሆይ አለን አለን። እንኳን ወደ እኔ ቻናል በሰላም መጣችሁ። ራሂል ነኝ። ዛሬ ደግሞ ስለ አየርላንድ የስፖንሰር ቪዛ ፈቅዳለች፣ ስለ እሱ ልንነጋገር ነው የመጣሁት። አዲስ የሆናችሁ ካላችሁ ቻናላችን ሁልጊዜም የስራ የትምህርት ስኮላርሺፕ ያለበትን ሀገር፣ ስራ የሚገኝበትን ቦታ በየፊልዳችሁ ስለ እሱ እናወጣለን ማለት ነው። አዲስ የሆናችሁ ካላችሁ ቻናላችንን ሰብስክራይብ በማድረግ ቤተሰቡኑ ነው የምላችሁ። ዛሬ ያነሳሁትን ሀሳብ ስንቀጥል አየርላንድ ሀገር ያወጣችሁ የስፖንሰር ቪዛ እንግዲህ ሶስት ሊንኮች አሉት። ስለ እሱ እንነጋገራለን። ግን እኔ ቀድሜ የምነግራችሁ ነገር የሊንክዲን የሚባል ምንድን ነው አካውንት ቢኖራችሁ በጣም ቆንጆ ነው። ምክንያቱም እዛ ላይ የምትሞሉትን ኢንፎርሜሽን ጠቅላላ እዚህም ላይ ይጠይቋቸዋል። የሊንክድን አድራሻ አላችሁ ሆይ እያሉ ነው ብዙ ጊዜ የሚጠይቁት። እና ሊንክድን አፓውርዳችሁ እሱን ብትጠቀሙ በጣም ቆንጆ ይመስለኛል። እዛም ላይ ደግሞ እሱ ላይ ስትጠቀሙ ብዙ ነገር ከዛም ላይ ማግኘት ስለምትችሉ ማለት ነው። እና ለዛሬ ይህንን ይዤላችሁ የመጣሁት እስከ መጨረሻው አብራችሁን ሁኑ። አስተያየት ካላችሁ ከስር ኮሜንት ስራ አስቀምጡልን፣ በተቻለኝ አቅም ለመመለስ ሞክራለሁ ማለት ነው። ቻናላችንን ሰብስክራይብ አድርጉ፣ ቤተሰብ ሁኑ። ለሌሎች ይጠቅማል ብላችሁ ካሰማችሁ ደግሞ ሼር አድርጉት፣ ከወደዳችሁትም ደግሞ ላይክ አድርጉት ማለት ነው። ሶስቶቹን ዛሬ በምትፈልጉት የስራ ፊልድ ከ2022 እስከ 2024 ነው የሚቆየው ተብሏል። የምትፈልጉትን ለማግኘት እንግዲህ ሊንኮቹን ልንገራችሁ ማለት ነው። ለዛሬ ይዤላችሁ የመጣሁት አንደኛው ምን ይባላል? www.cpl.com ይባላል ማለት ነው። cpl.com ይባላል። ይሄውላችሁ ልክ እንደዚህ አድርጋችሁ ስትሞሉ አየርላንድ፣ ቼኮስላቫኪያ፣ ጀርመን፣ ሃንጋሪ፣ ፖላንድ፣ ስሎቫኪያ እያለ ወረታችሁ ይደረድርላችኋል ሀገሮቹን ማለት ነው። እናንተ የምትፈልጉትን ዛሬ አየርላንድ ነው፣ አየርላንድን ክሊክ እናደርጋለን ማለት ነው። ከዛ እንደዚህ ያመጣላችኋል። ወደታች ስትወርዱ የስራ አይነቶቹን እንዳለ ያመጣላችኋል። አካውንቲንግ፣ ባንኪንግ፣ ኢንጂነሪንግ፣ ሄልዝ ኬር፣ ኮንስትራክሽን፣ ማአት፣ ሆስፒታሊቲ ማአት ናቸው። እነሱን ይደረድርላችኋል ማለት ነው። ለምሳሌ እኛ የምንፈልገው አካውንቲንግ ከሆነ አካውንቲንግን እንነካለን ማለት ነው። ከዛ እዚህ ላይ ስለ ሲፒኤል እንዴት አድርጎ እንደሚያገናኛችሁ ሰርቪሱን ምን ያህል እንደምታገኙ ሁሉንም ነገር ይነግራችኋል። ከዛ በኋላ አድራሻቸው ተቀምጧል የነሱ። ስለዚህ ያንን አድራሻ ወስዳችሁ ኢሜይል ታረጉላችኋላችሁ ማለት ነው። ኮንታክት አስ የሚል እዚህ ስራ አለ። ስለ እነሱ መደወልም ይቻላል። ኢንፎ ብለው ምንድነው ኢሜይል አድራሻ ማስቀምጠዋል። በዛ መሰረት ማግኘት ይቻላል ማለት ነው። በኢሜይል አድራሻቸው መሰረት የተሰጣችሁን ነገር ያላችሁትን የስራ መስክ እዛ ላይ ሞልታችሁ ለእነሱ ትልኩላችኋላችሁ። ኢሜይል ኮንታክት ያረጓችኋል ማለት ነው። ይሄ ነው ያለው ነገር ነው። ሁሉም ነገር እዚህ ላይ ነው ያለው። በቃ እያንዳንዱን ስትከፍቱት ብዙ ሁሉንም ነገር እዚህ ላይ ይነግራችኋል ማለት ነው። ስለ ስራው፣ ስለ ሁሉ ነገር እንዳለ እዚህ ላይ አውጥቷል ማለት ነው። ሁለተኛው ደግሞ ምን ይባላል? ሁለተኛው ደግሞ www.recruiters.ie እሱ ደግሞ ይኸው እሱ ደግሞ ይኸውላችሁ እዚህ ጋር ከፍቶላችኋል። ሪክሩተርስ ይባላል። እሱም ስለ እያንዳንዱ ነገር እዚህ ላይ ያስቀምጠዋል። ኮኦፕሬት፣ ሶሻል ሪስፖንሲቢሊቲ፣ ሴልስ፣ ጆብስ ብዙ ነገር ነው ያወጣው። ስለዚህ እሱንም እዚህ ጋር አድራሻቸው አለ፣ ኢሜይላቸውም ጭምር ሁሉ ነገር አለ። እሱን ወስዳችሁ እዛ ላይ ገብታችሁ ቼክ አድርጋችሁ እሱንም ወስዳችሁ ሲቪያችሁንና የሚጠይቋችሁን ነገር በኢሜይላቸው ኮንታክት ማድረግ ማለት ነው። ሶስተኛው ጆብስ ነው የሚባለው www ጆብስ። ሁሉንም ዲስክሪፕሽን ሴክሽን ላይ አስቀምጥላችኋለሁ። www.jobs.ie እሱም የተለያየ ነገር ያወጣላችኋል ማለት ነው። እሱንም ስትከፍቱት ልክ እንደዚህ ያመጣላችኋል። እሱንም የማአት የስራ አይነት ነው ያለው፣ ምን ያህል እንደሚከፈል፣ ምን ያህል ሰው እንደሚፈልጉ፣ ይኸው ብዙ ነገር በአካዳሚ በአካውንቲንግ፣ ፋይናንስ፣ አርክቴክቸር፣ ባንኪንግ፣ ኢንሹራንስ፣
ችልድረን ኬር፣ ኮንስትራክሽን፣ ድራይቨር፣ ኤጁኬሽን፣ ፋይናንሻል ሰርቪስ ማአት ነው ያለው። ስለ እሱ ይነግሯችኋል። ከዛ ደግሞ ኢሜይላቸውንም የእነሱን ኮንታክት የምታረጉበትንም እዚህ ላይ ተቀምጧል ማለት ነው። እያንዳንዱን ስራ ስትከፍቱት ሎድ እያረገ ነው። አንዱን ስራ ከፍቸዋለሁ። ከዛ የእነሱን አድራሻ የእነሱን ሁሉንም ነገር ይዞላችሁ ይመጣል ማለት ነው። በቃ ይኸው ምን ያህል ምን ያህል እንደሚከፈላችሁ፣ ፉል ታይም እንደሚሰራ ብዙ ነገር ይኸው እዚህ ላይ እንዳለ አስቀምጧል ማለት ነው። ስለዚህ እናንተ ከፍታችሁ መሙላት፣ ከዛ አድራሻቸው ይኸው እዚህ ላይ አለ። ሁሉ ነገር አለ የምትፈልጉትን። ከዛ ምን ቀን ነው አቨለብል ነው ወይ? አሁን አቨለብል ነው። አዎ አሁን መሙላት ትችላላችሁ። እና ኢሜል አድራሻቸው እነሱ የምታገኙበት እንዳልኳችሁ ሊንክዲን አድራሻም አላቸው። እሱን ሁሉ አስቀምጠዋል ማለት ነው። እነዚህ ሶስቱንም ዲስክሪፕሽን ሴክሽኑ ላይ አስቀምጥላችኋለሁ ማለት ነው። ስለዚህ ሁል ጊዜ ስትሞሉ፣ ሁል ጊዜ እንዳልኳችሁ ሊንክዲን አድራሻ ቢኖራችሁ በጣም ቆንጆ ነው። እስቲ አውርዱትና እሱን ከፍታችሁ እሱንም ሲጠይቋችሁ እዛም ላይ ለመሙላት ይረዳችኋል ማለት ነው። እነዚህን ሶስቱን አሁን ያልኳችሁን ሲፒኤል፣ ሪክሩተርስ እና ጆብስ የሚሉትን ዌብሳይቶች ዲስክሪፕሽን ሴክሽን ላይ አስቀምጠላችኋለሁ ወይ ደግሞ ኮመንት ሴክሽን ላይ አስቀምጠላችኋለሁ ወስዳችሁ እናንተ እንድትጠቀሙበት በሚል ማለት ነው። እና እንግዲህ የተቻለንን የምናደርገው ለዚህ ነው። ማንኛውም አይነት ኮሜንት አስተያየት ካላችሁ ከስር ኮሜንት ሴክሽኑ ላይ ያስቀምጡልን፣ በተቻለ ለመመለስ ሞክራለሁ ማለት ነው። ሳይቶቹ እነዚህ ናቸው። ሁሉንም ነገር ኢሜይላቸው አለ። ኮንታክታቸው ላይ ሄዳችሁ ሁሉንም ነገር ቼክ አርጋችሁ ካጣራችሁ በደንብ እናንተን የሚመለከት ቦታ ላይ ካላችሁ ማለት ነው፣ አድራሻችሁን ወስዳችሁ ኢሜይል አድራሻቸውን ወስዳችሁ በዛ አስገብታችሁ በኢሜይል ኮንታክት ማድረግ ማለት ነው። እኔ እንግዲህ እስከዛሬ የምነግራችሁ እነዚህ ሊንክ ያላቸውን እንዴት አድርጋችሁ ማግኘት እንደምትችሉ በሚለው ማለት ነው። እና ይሄ ነው አድራሻቸው፣ ሶስት ናቸው፣ ሲፒኤል፣ ሪክሩተርስ እና ጆብስ። ሶስቱንም እዛ ላይ አስቀምጥላችኋለሁ፣ ገብታችሁ ቼክ አርጉ ማለት ነው። እስከ መጨረሻ አብራችሁን ስለቆያችሁ በጣም ነው የማመሰግነው። ሀሳብ አስተያየታችሁን ከስር ኮመንት ስር አስቀምጡልን። ከወደዳችሁት ላይክ አርጉት፣ ለሌሎች ይጠቅማል ብላችሁ ካሰባችሁ ሼር አርጉ። ቻናላችንን ሰብስክራይብ በማድረግ ቤተሰብ እንድትሆኑ ነው የምጠይቃችሁ። ቻው ቻው።